17 አመት ጆሮ አውልቱን ጆሮ አሰማም ነበር የሚያማቹ ሰዎች ፈጥናቸው ደስም የትኛው በሽታ ይሁን ለዶክተር ያቃተ በኢየሱስ ስም ይፈወሳል በኢየሱስ ስም የበሽታ መንፈስ በሽታ መስሎ የተቀበለ ዱዳ ደንቆሮ መንፈስ ሄይ በኢየሱስ ስም አንደበቷን ያስክ ጆሮዋን ያስክ በጌታ በኢየሱስ ከሷ ጋር ይመጣል አንተ መቼ ነው ጀመረው 15 አመት 16 አትናገርም አትሰማም እንደዚህ ራሱን ገልጦ ያቃል ዛሬ መጨረሻው ፍጥን አለቀል ዛሬ ተይዛል ሁለቱም ጆሮዋን የማይሰማ ድፍን ሆነ አሁን አንዱ እየሰማ አሁን ጮናዳ በኢየሱስ ስም ሄይ ወጣ ምንም ቢባስ ቤት ውስጥ ምንም ቢካፍት ምንም አይሰማም በቃ ቴሌቪዥን ሲካፍትም ሲሉም ብቻ ነው እንጂ የሚታየው ምንም አይሰማም ለስንት አመት ወደ 17 በቃ እንደዚህ ነው ለ17 አመት አትሰማም ምንም አትሰማም አሁን ምን ተፈጠረ አቤት አለች ስትጠራ ማነው ስሟ ተስፋነሽ ስሜ እድሉ በቀለ ይባላል የመጣነው ከደቡብ ክልል ዱራሜ ነው የሷስም ተስፋነሽ በቀለ ትባላለች እይቴናት ለ17 አመት ጆሮ ሁለቱም ጆሮ አትሰማም ነበር ከስራ አመት ፍቃድ ወጥቼ እይቴ በቃ ይሻላታል ብዬ ነው ከክፍለ ሀገር ይጃት የመጣው አመት ፍቃድን እዚሁ ለማጨረስ እግዚአብሔር ደሞ ዛሬ ታምራት ቀን ስለደረጋ በጣም በቃ በደስታ ነው የተሞላሁት እግዚአብሔር ይመስገን አንከራን ከሪ ታረሽስ ነኝ ወንበራን ከም ታረሽስ ነኝ ከባሩ አኔ ከባር መገን ፈይሽ እሽ ምንሰና ግት መራ ምግስታስ ማነ ገን ተመየ ምከባር እግዚአብሔር ደሞ እንደሚፋውሳት በውስጥ ያቅ ነበር እግዚአብሔር ደሞ ታምራትን ይሰራል ግን ቦሩ መጨረሻ በቃ እግዚአብሔር ወይ እነን ሁሉ ለፍቼ እኔ በቃ ግራፍቴም ይያለቃ ነው ስራ ሊመለስ ነው ወይ ማን ነው ከዚህ በኋላ እሷን ይጃት ይዟት ሚዞረው በደግሳን ሁሉ ቦታ ይያልኩ ነበር እግዚአብሔር ደሞ ቀን ጠብቆ ዛሬ ይሁድ ማለዳ ጧቱ ይው ሶስት ተኩል ጀምረን ነው ቸርቹን የገባነው ይው መጨረሻ ሰዓት ላይ እግዚአብሔር ደሞ ታምራትን ሰራ እንዶም እሷ በልጅነቷ ጀምረ ቸርች ትወዳለች ቤተክርስቲያን እየወደደች አገልግሎትም ጀምራ ነበር ጆሮዋ ስለማይሰማ ደሞ አገልግሎቷን አቋረጠች በዛ ላይ ደሞ ትምህርቷን እስከ 8 ደሞ በግል ትምህርት ቤት ከፍለን እያስተማርን 9ኛ ስትወርድ ወደ ከተማ ስለምትማር ትምህርቷን ደሞ መማር አልቻለችም ዘንድሮ አቋረጠች አሁን ጆሮዋ ስለተከፈተ ትምህርቷን ትቀጥላለች እግዚአብሔር ስም የተመሰገነ ይሁን እግዚአብሔርን በጣም ነው ማመሰግነው ክርስቲ ጋም ባላሎ እነሱ ለኔ ወድኞቹ ናቸው እሷ ግን ምታወራ መስማን መስለው እሷ ለካ ሰም ከነሱ አሁን ከዚህ ያኑን አውቁት ማለት እግዚአብሔር ጋር ለኛ ይከብዳል እንጂ ለእግዚአብሔር አይከብድም ሁሉም ነገር ማለት እግዚአብሔር የተመሰገነ በጣም ደስ ይብሎናል ማንም የታመሙት ሁሉ እዚህ መጥቶ የሚፈውስ ቤተክርስቲያን ነው ይሄ ብዙ ምስክርነት አይተናል ብዙ ነገር አይተናል ጌታ የተመሰገነ እነም እሱ ከነሱ ጋራ ቸርች አብረን እንደዳለም የነ ከስራ ወጥቼ አደረነ መጣሁት ከዛ እነሱ ጋራ ቸርች እንደዳለም ብለን ተባብለን ምናምን ወጣንና መጣን ከዛ ጌታ ትልቅ ነገር ሰርቶልናል እግዚአብሔር የተመሰገነ ሁሉም እንደዚህ አምናቹ ጆሮ የማይሰሙት ማታወሩት በሽተኞች ብዙ ሆስፒታል አላችሁ ሁላችሁም መጣችሁ የፈውስ ቤት ነው እዚህ መጣችሁ ታፈውሱ እኛም ደስ ብሎናል ጌታ ትልቅ ነገር ሰርቶልናል በጣም ደስ ብያለሁ እኔ ምናገር የሚፈልገው ጌታ ሰው ፓስተር ሲጸልይላት እኔ በቃ ሲትነሳ ራሱ በውስጤ አሚን ያለው በቃ እንደምትፈወስ ማለት ነው ማታም እሷም እያለቀሰች እየጸለያች እኔም ደግሞ እየጸለኩ በቃ ምንም ሳልተኛ ነው ያደርነው ጌታ ደግሞ እንደሚደርስ መጀመሪያ ማውቅ ያለው እግዚአብሔር አታሳፍረኝ እኔ ተከራይቼ ያለሁበት ሙስሊም ግቢ ነው ግን እግዚአብሔር እኔ ላንተ ብዬ ላንተ ቤት ይየርኩ ብዬ ይወጣው ነው ግን እነዚህ ሰዎች ደግሞ ነገ ከኔ የሆነ ነገር ይጠብቃሉ እኔ ጴንጤ ነኝ ትድናለች ብዬ ነው ማለት ግን የናንተ አምላክ ምን ሰራ ይሉ ብሎ ይጠይቁኛል ግን ለነሱ ሳልነግር ነው ማታ ማታም ይወጣው ቸርች ሲወጣ ማለት ነው
በሩን ከፍቼ ለምን እግዚአብሔር አታሳፍረኝ እኔ ባንተ ቤት ትድናለች ብዬ ነው ያመጣሁት ይያልኩ እንደም ለጎረቤቶቼ ማናገር ነበር እነሱ አምኑ በቃ እንደዚህ ነገር አምኑ ግን አሁን ካዩ በቲቪም በኔ ቤትም መቶ ያሉ እግዚአብሔር ትልቅ ነገር ታምራት እንደሚሰራ ለነሱም ነግራለሁ እግዚአብሔር ትልቅ ነገር ሰርቶልናል በቃ በጣም በጣም የማይታመን ነገር ነው እግዚአብሔር የሰራልን በጣም ደስ ብሎኛል እግዚአብሔር ይባረክ ጮናውጣ ፍጠን 1 2 3 ሄይ ባይቦቴ ላይ እግዚአብሔር ትልቅ ታምራትን ሰርቷል አባቴም እናቴም ሁሉ በቃ በደስታ ነው እየጠበቀዋሉ ትፋወሳለች ብሎ ማለት ነው ማታም ደውዬ ጧትም ለወንድሜ ደውዬ እግዚአብሔር ሆይ አንተንም ጸልዩ እግዚአብሔር ይፋወሳታል እኮ እኛ ቤት ተገባ የርግማን መንፈስ ነው እንጂ ከተፈጥሮ ያለ ነገር አይደለም ይያልኩ ነበር ወንድሜ ጋር ደውዬ ማለት ነው እግዚአብሔር ሆይ በቃኑ ፋውሳት በጣም ደስ ብሎኛል አመሰግናለሁ አንቺ ማጮጫዮ እየሰማው ነኝ ታሽሎኛል ይድመው አባካ እስከምት ሞድረስ ጌታ ቤት እንድትኖር እኔም እነግራታለሁ ክብር ለእግዚአብሔር ይሁን ይሄን የሰራ ማንም አይደለም ኢየሱስ ነው ስሙ ነው ይሄንን የሰራው ክብሩ ለሱ ብቻ አንሰጣለን እንደገና ሲበልታና ለበጭብጨባ ተስፋነሽ ተስፋነሽ ነስቲ አቤታል እየነነ የምትመለከቱ በርግጥ ይሄ ጌታ ዛሬም ሕያው እንደሆነ ዛሬም እንደሚሰራ ዛሬም እንደሚያድን ታያላችሁ ይሄንን አገልግሎት በሚዲያ የምትከታተሉ ወዳጆቻችን ባለም ዙሪያ ሆናችሁ ዛሬ ድገት ኢየሱስ ክርስቶስን የማታውቁ ስለዚህ ስም ሰምታችሁ ማታውቁ ካላችሁ ይሄንን እውነት ልንነግራችሁ እንወዳለን እቺ በመካከላችን የምታዩት ከወንድሟ ጋር ከወንድሟ ባለቤት ጋር የመጣችታችን ለ17 አመት ሰይጣን ጆሮዋን ደፍኖ ምንም መስማት ማችል ከዚህም የተነሳ ትምርቷን አገልግሎቷን ሁሉ ነገር ያቋረጠችታችን ዛሬ በኢየሱስ ክርስቶስም ፓስተር የጸለየ ጆሮቿ ተከፍተዋል ስለዚህ በተለያየ አይነት ስራት ውስጥ ሆናችሁ ታማችሁ ግራ ተጋብታችሁ የት እንደምትሄዱ ተስፋ አጣችሁ ዶክተር ተስፋ አስቆራጅ ነገር ነግሯችሁ በቤታችሁ ተቀምጣችሁ ይሄንን አገልግሎት የምትከታተሉ ቅዱሳን እኔ ልጸልይላችሁ ፈልጋለሁ ዛሬ ሕያው ከሆነች ይሄው በመካከላችን እንደምስክርነት ከቆመች እህቴ ጋር ሆኜ ጸልያለሁ እግዚአብሔር በቤታችሁ ታምራት ያደርጋል እስቲ ጉባኤው አንድ ጊዜ በሚዲያ ለሚከታተሉ ሰዎችን ጸልያለን ባልጋ ላይ ለተኙ ፓስተርም እጆቹን ወደ ስክሪኑ ይዘረጋል እኔም እጆቼን ወደ ስክሪኑ ዘረጋለሁ አብረን እንጸልያለን እግዚአብሔር ታምራት ያደርጋል አባት ሆይ ስለ ልጅ ስለ ኢየሱስ ስም እናመሰግናለን ዛሬ በሚዲያ ለሚከታተሉ ሰዎችን ጸልያለን ባልጋ ላይ የተኙ በሆስፒታል ያሉ እግዚአብሔር ሆይ በዶክተር ሪፖርት ተስፋ ቆርጠው እግዚአብሔር ሆይ የተኙ ሰዎችን እንጸልያለን ዛሬ ከተኙበት አልጋ ላይ ይነሱ ዛሬ ከተኙበት ሆስፒታል በኢየሱስ ስም ይነሱ እጸልያለሁ መዳናቸውን በሰውነታቸው ያረጋግጡ በኢየሱስም ጆሮአችሁ የማይሰማ ሰዎች አይኖቻችሁ የማያይ እግሮቻችሁ ፓራላይዝድ የሆኑ በጌታ በኢየሱስም ጸልያለሁ አሁን ከተኛችሁበት አልጋ ላይ ተነሱ አሁን ከተኛችሁበት አልጋ ላይ ተነሱ በኢየሱስም ተነሱ የሚያማችሁ ሰዎች የሚያማችሁ ቦታ ላይ ጫኑ አሁን ጸልያለሁ በስክሪኑ ላይ አናኖቻችሁ በመታዩት በሞባይል ሊሆን ይችላል በላፕቶፕም ሊሆን ይችላል ጫኑና እንጸልያለን በኢየሱስም ፈውስ ያገኛችሁ በኢየሱስ ፈውስ ያገኛችሁ አሁን በእናንተ ላይ ያለ አጋንንት አዘዋለሁ ከዘረማዘር የሚመጣ የጨለማ መንግስት አስሯችሁ ያስቀመጠ ውለቅ በኢየሱስ ስም ተመታ በኢየሱስ ስም ፍረስ በኢየሱስ ስም ውለቅ በኢየሱስ ስም ጆሮቻችሁ ተከፈተ አይኖቻችሁ ተከፈተ ፓራላይዝድ የሆነ እግራችሁ አሁን በጌታ በኢየሱስ ስም ተስተካከለ እጆቻችሁ ነጻ ወጣ የትኛው በእናንተ ላይ የታወጀ የሞት አዋጅ በዚህ ደቂቃ ተሰበረ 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 አምነናል በጌታ በኢየሱስም ፈውሳችሁን ተቀበላችኋል ወዳጆቼ ሆይ እመኑና ማረግ የማትችሉትን ነገር ማረግ ጀምሩ የማታዩ ሰዎች አይኖቻችሁ ተከፈተ የማይሰማ ጆሮ በኢየሱስም ተከፈተ እግሮች እጆች ፓራላይዝድ የሆኑ በዚህ ደቂቃ ተንቀሳቀሱ የትኛው የዶክተር በእናንተ ላይ የተነገረ በላብራቶሪ የተገኘ የትኛው በሽታ ቀለጠ እግዚአብሔር የተባረከ ይሁን
የተፈወሳችሁ ሰዎች ከስር በመታገኙት ስልክ ቁጥር ደውሉልን ምስክርነት ስጡ ጌታን ከናንተ ጋር እናመሰግናለን ጉባኤ ውስጥ ለጌታ ክብር ለልታ ጨብጨባ ያመጣ And dance and let me feel like a million.